አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ውድ ተከታታዮቼ። ዛሬ ደግሞ የምሰራው ከብሳ ነው። ከብሳ እንግዲህ በየሁሉም ይለያያል። ያው የሳውዲ ምግብ ሲሆን ግን ያው በየቦታው በየአረብ ሀገራቱ ልዩነት አለ። እዚህ ራሱ በሪያድ እና በጅዳ ብዙ ልዩነት አለ። እና እኔ ደግሞ ማሳያቸው ተቅሊድ የድሮውን አሰራር ነው የምሰራው ከብሳ። አብራችሁ ይሆኑ ወይንም አብራችሁ ይቆዩ። አሁን እዚህ ላይ ሽንኩርትና ነጭ ሽንኩርት ፈጭቼ አንድ ላይ ከዛ ትንሽ ዘይት አድርጌ ያው እንደዚህ ይሆናል። ከለሩ አሁን ትንሽ ይቀረዋል። ከለሩ ቡኒ እስከሚሆን ድረስ እንጠብቀዋለን ማለት ነው። ከለሩ የተወሰነ ሲቀየር ከዛ እዚህ ጋር ትንሽ ኮረንፈል ከዛ ደግሞ ትንሽ ግርፋ ከዛ ደግሞ ትንሽ ወረግረጋር ከዛ ደግሞ ከሁለት ሎሚ ጥቁር ሎሚ የደረቀ እናደርጋለን። ማንኛውም ያው ደረቅ እንደዚህ ቅመማ ቅመም ያላችሁም ማድረግ ትችላላችሁ፣ ችግር የለውም። ዝንጅብል ማድረግ ትችላላችሁ፣ ኮሎንጃን፣ ሄል ላስዋድ እንደ በርበሬ ማለት ነው። አሁን እዚህ ጋ ደግሞ እንደ በርበሬ አድርጌ ያለውን ከዛውን ከለሩ እንደዚህ ሆኖ ዶሮውን አጥቤዋለሁ። አራት ቦታ ነው ቆራጭ። ከፈለጋችሁም ደግሞ ከነቆዳው አድርጋችሁ የተወሰነ ከበሰለ በኋላ እንትን ማለት ትችላላችሁ። ሽሮን ውስጥ መጨመር ይበትል አንስታል። እነዚህ እንደ ድሮ እንደ በጠሪዎቹ አሰራር ስለሆነ የሚሰራው ከእናንተ ነው የሚሰራው። ዶሮ ጋር ነው ማለት ነው። ዶሮ ማለት አሁን ትንሽ ጠብቀውና ስንጨምርበታለሁ፣ ቅመማ ቅመም ጨምርበታለሁ ማለት ነው። እዚህ ጋር ከለሩ በጣም ቀይ እንዲሆንብኝ አልፈልግም እና ቢጫም እንዲሆን አልፈልግም። መካከለኛ ከለር ያው ሩብ በትንሿ ማንኪያ እርድ ጨምሬበታለሁ። ከዛ እዚህ ጋር ደግሞ አንድ ማንኪያ ከሞን በትንሹ። ግን ያው እንደየእንትኑ እንደየዶሮ ብዛትና እንደ ሩዛት አሰራር ቅመሙን መጨመር አለባት። እኔ አንድ ብርጭቆ ከግማሽ ነው እያጠቁት ዶሮም የተጠቀምኩት አንድ ዶሮ ነው እና ሁላችን እንደያቸው እንደ ብዛቱ እንደ መጠኑ ይለያል። መጠኑ በበዛ ቁጥር ያው ቅመሞችን ትንሽ ጨመር ማድረግ ነው። እዚህ ጋር ደግሞ ትንሽ ዝንጅብል አላችሁ ከለለ ብዙ ማለት ነው። እዚጋ ደግሞ ትንሽ ድንብላል። ከዛ ደግሞ የተደባለቀ ቅመም ከሁሉም አይነት ሁለት ማንኪያ። በዚህ ሁለት ማንኪያ ሲሆን በዛ በትንሿ ማንኪያ አንድ ነው የሚሆነው። ካሜራውን ክፍቶች ትቼ ወስቼዋለሁ። ይህ መካከል እያቆይ ስለሆነ የሚሰራው እንደዛ ስለሆነ ምክንያቱም መልሼ መጥቻለሁ።
እዚጋ ሳፍን ቀንሼ እንደዚህ ሆኗል። ትንሽ የተወሰነ መረቅ አምጥቷል። አሁን እዚጋ አንድ ሳልሳና ሁለት ቲማቲም በአንድ ላይ ሰጥቼ እንደዚህ ጨመርኩበት። አሁን እዚህ ጋር ጨው አላደረግንም ገና። አሁን እዚህ ጋር ውሃ አልጨምርም። ቢያንስ ለአስር ደቂቃ ያህል በራሱ ቲማቲም ውሃውን ስለሚያወጣ ያን ትንሽ መጠጥ እስከሚያደርግ ድረስ እጠብቀዋለሁ። ከዛ ጨው ጨምራለሁ። ይሄ አሁን ከአስር አስራ አምስት ደቂቃ በኋላ እንደዚህ እየሆነ ነው። ከዛ ከፈለጋችሁ ግን ቅመሙን ማለት ነው፣ እንደኔ ብዙ ቅመም አለማድረግ ትችላላችሁ። እንትን ምንድን ነው ከመሆንና ድንብላል፣ የተፈጨ ድንብላል እና ቅንዶ በርበሬ ክትላስዋል፣ እሱን ከተጠቀማችሁ በቂ ነው። ግን ደግሞ ከፈለጋችሁ ደግሞ በአሁን እንትን አለ፣ የከብሳ ቅመም ተብሎ ይሸጣል በየሱፐር ማርኬት ውስጥ ማለት ነው። ያንን መግዛት ትችላላችሁ። የከብሳ ቅመም ስላለ ያንን ጨምራችሁ መስራት ትችላላችሁ። ከፈለጋችሁም ከሽንኩርት ጋር የተቁላላ አለ። ያው በማንኪያ የምትፈልጉትን ያህል አንስታችሁ ያንን ጨምራችሁ ዶሮም ሆነ ስጋ ማድረግ ነው፣ ጃህዝ ማለት ነው። መክተፍ የለም ሽንኩርት፣ ነጭ ሽንኩርት ማድረግ የለም፣ ቅመም ማድረግ የለም። ሁሉም የተዘጋጀ አለ፣ በገዛዝ የሚሸጥ ነው። ከፈለጋችሁ ደግሞ ዱቄቱ አለ፣ ልክ እንደ ሰባት ቅመም ባለፈው እንዳሳየኋችሁ ያለ ከብሳ ቅመም አለ። ካሊጂ የሚባል አለ፣ የሶዲ ማለት ነው። ላውድ እየተጻፈል በአረብኛም በአማርኛም በአረብኛም በእንግሊዘኛም። ስለዚህ ያን መግዛት ትችላላችሁ፣ በዛ መጠቀም ትችላላችሁ። ከሌላችሁ ደግሞ በአራት ሸከም የሚባለው አረቦች ቤት ስላለ እሱን የተደባለቀ ቅመም ጨምራችሁ እንትን ማድረግ ትችላላችሁ። እነኚህ ሶስቱን አራቱን ቅመሞች አንድ ላይ አድርጋችሁ መጠቀም ትችላላችሁ። ደግሞ ለማዘጋጀት ከፈለጋችሁ እንትኑን ማለት ነው ቅመሙን ሁሉንም አይነት ነገሮች እርድ፣ ዝንጅብል፣ ኮሎንዣን፣ ፍልፍል አስዋት፣ ከሙን፣ ድንብላል፣ የእንትን የደረቀ ሽንኩርት፣ የደረቀ ነጭ ሽንኩርት፣ ይህንን በአንድ አድርጋችሁ መፍጨት ነው። ከዚህ ይህን በአንድ ስትፈጩ ትንሽ እርድ ታደርጉበታላችሁ፣ ከለሩ ቢጫ እንዲሆን። በቃ እንደዛ ነው የሚሆነው። እንደዚ አድርጋችሁ አሪፍ ባህራቱን ሸከል አዘጋጃችሁ ማለት ነው። ይኸው አሁን ሶስም እያነሰ ነው። አሁን እዚህ ላይ እኔ ሶስት አባ ድንች እጨምራለሁ። ሶስት አባ ድንች እጨምርበታለሁ እና አሁን እኔ ድንቹ ሙለጥና ሶስት ድንች እጨምርበታለሁኝ። ያው ከፈለጋችሁ በቀይ መስራት ትችላላችሁ፣ ከፈለጋችሁ በቢጫ መስራት ትችላላችሁ። ከብሳ ሁለተኛ ነገር ደግሞ እንትን ማለማድረግ ትችላላችሁ። ምንድነው እሱ ድንች ከፈለጋችሁ ደግሞ ካሮት ጎረድ ጎረድ አድርጋችሁ ማድረግ ትችላላችሁ። ከፈለጋችሁ ዘቢብ ማድረግ ትችላላችሁ። እንደየፍላጎታችሁ፣ ሁሉም እንደየምርጫው ነው። አሁን ድንቹን እንደዚህ ቆርጨዋለሁ፣ የዚህ እንደዚህ ማለት ነው። እና አሁን ድንቹን ጨምሬያለሁ። እዚህ ጋር ትንሽ ውሃ ጨምርበታለሁ። ያው አዲስ ጀማሪ ነኝ፣ እንደምታዩት እየተንቀጠቀጥኩ ነው የማወራው፣ ስለምፈራ ነው። እና አበረታቱኝ እላለሁኝ። ሰብስክራይብ አድርጉ፣ ኮሜንት ጻፉልኝ፣ ችግር የለውም። ሼር እና ሰብስክራይብ ማድረጋችሁ እንዳትረሱ። ያው አበረታቱኝ፣ ኮሜንት አድርጉልኝ ለሁሉም ነገር እና እንግዲህ ይህን ይመስላል። ወደ ቀጣዩ እንሄዳለን። በዚሁ ደግሞ የውፍረት መቀነሻ እኔ የተጠቀምኩትን ላሳያችሁ። ይሄ ነው እና ቡና ነው። ይህንን ከተጠቀማችሁ ቢያንስ ከአስር እስከ አስራ አምስት ኪሎ ትቀንሳላችሁ። እኔ አዲስ ነው የተጠቀምኩት፣ ቢያንስ ገና አንድ ሳምንቴ ነው። በአንድ ሳምንት ውስጥ አምስት ኪሎ ቀንሻለሁኝ እና ስለዚህ ይህንን እንትን ለማለት የምትፈልጉት እንዴት እንደምትጠቀሙ እዚህ ጋር በአረብኛ ይጽፋል፣ እዚህ ጋር በእንግሊዘኛ አለ። በአረብኛ ከፈለጋችሁ ይሄ መቶ ግራም ነው። እዚህ ጋር ያው መቶ ግራም ነው የሚለው እዚህ ጋር
14 ግራም 200 ሚሊ የሞቀ ውሃ አድርጋችሁ ጧት በባዶ ሆዳችሁ ነው መጠጡት። ከሶስት ቀን ከአራት ቀን በኋላ የምግብ ፍላጎታችሁን ይቀንሳል እና ምንም አይነት እንትን የለውም። ያኔ እንደዚህ በሰውነት ላይ የሚጎዳ እንደዚህ ሽንት ቤት ማመላለስ ምናምን ነገር የለም። ግን ሰውነታችሁ ይሞቃችኋል፣ ውሃ ብዙ እንድትጠጡ ያደርጋችኋል። እና ያው የሚጠለበው ኦንላይን ነው። ያው እኔ ይህን ጠልቤ አምጥቻለሁኝ እና እንደዚህ ነው አጠቃቅሙ። ይኸው እዚህም ጋር ያሳያችኋል እንዴት መጠቀም እንደምትችሉ። በጣም አሪፍ ነው፣ ሞክሩት። እኔ አንድ አሁን የዚህ ነው አንድ ጨርሻለሁኝ። እና ስለዚህ ከመግዛታችሁን በፊት ለማረጋገጥ ከፈለጋችሁ ዩቲዩብ ላይ ይህን ጽፋችሁ መግባት ትችላላችሁ። ብዙ ሰው ተጠቅሞታል፣ ብዙ ሰው ጥሩ ውጤት አግኝቶበታል። እና ያው ውፍረት በጣም ላስቸገራችሁ ተጠቀሙት ነው የምለው። እኔ እስከዚህም በጣም ውፍራም አይደለሁም፣ ግን ያው ከወለድኩ በኋላ ቦርጭ ምናምን ስላወጣሁኝ ሞባይል ስላለኝ እሱን ለመቀነስ ትንሽ ለመቀነስ ስለፈለግኩ ነው። እና እንደዛ ነው። በጣም አሪፍ ነው፣ ተጠቀሙት። እኔ እዚህ ጋ አሁን አንድ ካሰፌ ግማሽ አጥቤ ዘፍዘፍ ያለውኝ። አብዛኛውን ጊዜ ለከብስ አሪፍነቱ አቡካስ ሩዝ ነው። እኔ ደግሞ የተጠቀምኩት ዛሬ ወሊማ ነው፣ ሩዝ ወሊማ። ግን ያው ይሄም ሀባቱ ያው ፍሬው ትንንሽ ብትሆንም አይያዝም፣ ብትን ነው የሚሆነው፣ አይያዝም። ያኛው ደግሞ ከብሳ ደግሞ ደስ የሚለው ነው። እንደዚህ ፍሬ አንዳንዱ ፍሬ ትልቅ በሚሆንበት ጊዜ አሪፍ ነው። እና ያው አቡካስ ብትጠቀሙ አሪፍ ነው፣ ወሊማም አሪፍ ነው። ግን በስመቲ ለከብስ አይሆንም፣ ሩዝ በስመቲ ለከብስ አይሆንም። ለምን? በስመቲ በጣም ቀጭን ስለሆነ ቶሎ የመሰባበር እንትን አለው፣ እድል አለው። ስለዚህ አይሆንም። ከብሳ ደግሞ እንደዚህ ለቀቅ ለቀቅ ሲል ነው ሩዙ ደስ የሚለው። አሁን እዚህ ጋ እኔ ሩዙን ጨምሬ ያለውኝ ትንሽ እንደዚህ ነው የማደርገው። አላደበራድቀውም በጣም እንደዚህ። ለምን ሩዙ የኔ የተዘፈዘፈ ስለሆነ ብዙ ውሃ አልጨምርበትም። አንደኛ ያው አቡካስ አይደለም ሻላን ስለሆነ ብዙ ውሃ አያስፈልገውም። ወሊማና ሻላን ብዙ ውሃ አያስፈልገውም። እዚህ ጋር እኔ ትንሽ ዘቢብ ጨምሬያለሁ። ፍሬ የሌለውን ዘቢብ ማለት ነው፣ ወይንም የወይን የደረቀ ወይን ፍሬ የሌለውን ወይን ማለት የተጠቀምኩት። አሁን እዚህ ጋር እንደዚህ ሆናት በጣም እንትን ሲል እሳቱን ቀንሰዋለሁ። ሶስት ቃሪያ አድርጌበታለሁ። በጣም አሪፍ ነው ቃሪያ ስታደርጉበት፣ ትልቁን ያንን ፍልፍሩም የመሆነ የፈረንጅ ቃሪያ ይህንን መሆነ በጣም አሪፍ ነው። አሁን እዚህ ጋር ደግሞ ሰላጣ ከከብሱ ጋር መነበራበት ሰላለን። ሽንኩርቱ እንደዚህ በትንንሹ ከትፈዋለሁ፣ ግን ነጭ አለ እንደዚህ ብዙ ጊዜ ከብሱ ጋር ከየምግብ ቤት የሚመጣው ማለት ነው። እሱ ቢሆን ደግሞ አሪፍ ነው። ለምን ስለማያቃጥል በጣም አሪፍ ነው። ያ ግን ይህም ደግሞ ምንም አይደለም፣ ሳናበዛ በትንሹ እኔ አሁን የአንድ ሽንኩርት ነው የተጠቀምኩት። ከፈለጋችሁም ደግሞ ሽንኩርቱንም ማንሳት ትችላላችሁ አለመጨመር። ቲማቲም፣ ኪያር ከፈለጋችሁ ካሮት መጨመር ትችላላችሁ። አንስካ ትንሽ ከሳል ነው። በዚህ አጋጣሚ የሮዝን ሳትን ቀንሽዋለሁኝ፣ እየመሰለ ነው። ይህን ከሱን በተን እንደዚህ ከፍለውና ከፈለጋችሁ በዶንስ ማድረግ ትችላላችሁ፣ ትልበራ ማድረግ ትችላላችሁ። ሁሉም ሰው እንደየፍላጎቱና እንደሚወደው ነው የሚመገበው። ቲማቲሙንም እንደዛ፣ ግን ፍሬውን ባናወጣ የተመረጠ ነው። ትንሽ ውሃ እንዲኖረው እና ደግሞ በትንሹ መቅጠር እንደዛ ነው። አሁን ሰላጣ
አሁን ከጨረስኩ በኋላ እስከዛ ድረስ እዚ ይበስላል። ሩዙን ደግሞ በገበታ ላይ እንገናኛለን ማለት ነው። ብዙዎች ክለር ስለምን አለበሽ ወይም ጓንት ብትችሉት ያላችሁ ግን ግላፍስ ብዙ ጊዜ እንደዚህ አነስ አነስ ያሉ ነገሮችን በሚከትፍበት ጊዜ ግላፍሱ ብትከትፍ ትችላላችሁ አብራችሁ ማለት አይመችም። ግን ያው በልክ ከሆነ ምንም አይደለም። ግን ያው እኔ ጋር ግላፍሶች ትልቆች ናቸው ከጀበ ላይ ስለሆኑ ከጣቴ ውጪ ብዙ ትርፍ አለ። ለዛ ነው ግላፍስ ያለበስኩ ይሄን ለመስራት። ግን እጄን በደንብ ታጥቢያለሁ። ያው ብዙ ሰው ብትታጠብም ላይጸዳቸው ይችላል። ግን የራሳችሁን ንጽህና መጠበቅ ለሰው ሳይሆን ለራስ ነው እና እንደዛ ነው። ግን ማንኛውም ምግብ ለራስም ደግሞ አሪፍ ነው። ግላፍስ መልበሱ ለራስም ቢሆን ማለት ነው። ግን ያው እኔ ከአቅሜ በላይ ስለሆነ ትልቅ ስለሆነ ነው እና እንደዛ ስለሆነ ከጣቴ ስለሚተፍ እንደዚህ በመከፈበት ጊዜ እከፍዋለሁ አይደል። ለዛ ነው ያ ደግሞ ከምጡ መዘዙ ነው የሚባለው። እንደዛ የሚባል ነገር አለ። እንደዛ እንደውም ቢሆን ነው እና አሁን ይኸው ጨርሰናል። ወደ ቀጣይ እናልፋለን ማለት ነው። በዚህ አጋጣሚ ማለት የምፈልገው የሆነ ሰላጣ ምን አይነት ሰላጣ እንደምትፈልጉ ምን ይህን ነገር ስሪልን የምትሉትን ሰርቼ አቀርባለሁ። ወደፊትም እንሻላህ ባለ ፍቃድ ያወቅኩትን ሁላ የማቀውን ሁላ በቀን አንዳንድ ሁለት ቪዲዮ አንዳንድ ሊሆን ይችላል ሶስት ቪዲዮ ሊሆን ይችላል ልለቅ እችላለሁ። ያም ደግሞ ያው እናንተም ደግሞ ያው አግዞኝ አበረታቱኝ። አንድ ሰው ደግሞ በራስ መተማመን ቢኖረውም ያ ሰው እኔ በራሴ ተማምኜ ነው የወጣሁት። ግን ቢሆንም አስተያየት ሲሰጡ ደስ ይላል። መጥፎም ከሆነ ከዛ ካለበት እንዲመለስ ይሳሳተ ካለ ጥሩም ከሆነ ደግሞ በቃ በዛው የበለጠ ደግሞ አሻሽሎ የተሻለ ውጤት ላይ ለመድረስ ወይም ደግሞ የተሻለውን ለማሳየት ይሞክራል ማለት ነው። እና እኔም የምላችሁ ነገር ቢኖር እንደዛ ነው። አሁን ለዚህ እኔ ሶስ ብዙ አይነት ሶሶች አሉ። ግን ለዚህ የምትጠቀሙት ከሙን፣ ፍልፍል አስዋት፣ ጨው፣ ሎሚ፣ ከል ደግሞ ሁለቱንም አልጠ ለመጠቀም ትችላላችሁ። ከል ካለ ሎሚ አትጠቀሙ፣ ሎሚ ካለ ከል አትጠቀሙ። ከፈለጋችሁ ደግሞ ሁለቱን ትንሽ ትንሽ አርጋችሁ ትንሽ ዘይቱን አርጋችሁ ወደዛው ልታቀርቡ ስትሉ ነው ደብለቅለቅ አርጋችሁ የምታወጡት። እና እንደዛ ነው። ይሄ ለምን የገጠሮች ሰላጣ ስለሆነ ድሮ እንደዛ ስለሚጠቀሙ አሁን እንደዛ የሚጠቀሙ አሉ። ለዛ ነው እንደዚህ የሰራሁት። አሁን እንደምትመለከቱት ያው ሮዝ ይኸው በስሏል። አሁን ሩዙ አሁን በስሏል፣ በቅቶታል። ያው ወደ ስፍራ ማውጣት ነው። እኔ ግን የማውጣት ስለማልፈልግ አሁን ይቀመጣል ማለት ነው። ሩዙን አያችሁት? እንደዚህ ነው፣ አይያያዝም። እንደዚህ በቃ ለምን ውሃ ያላበዛሁበት ለዛ ነው። እና አብራችሁ ስለነበራችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ያላ ሰላምታና ዝናት ከእናንተ ይለያችሁ እያልኳችሁ ሰናበታችኋለሁ። መልካም ጊዜ።